መርዶክዮስም የተደረገውን ባወቀ ጊዜ ወደ ከተማይቱ አደባባይ ወጣ። ታላቅም የሆነ መራራ ጩኸትን ጮኸ። መጽሐፈ አስቴር ምዕራፍ 4 ቁጥር 1። አንተ በለያማዊው መርዶክዮስ ለምን ማቅለበስክ የሐዘን ልብስ? ሰላም አይደለይ ወገን ዘመዴ፣ ባክህ ንገረኝ አልቻለም ሆዴ። ምን ሰላም አለ ምስረት በባዕድ አገር በባርነት መዝገብ ተገልጦ ባባትሽ ሕዝብ ሞታወጀብ በሱሳ ግንብ። ለማይሆን ነገር ለሞት አትስጠኝ። እንዴት ነካለው የወርቁን ዘንግ? ንጉሥ ታላቅ ነው ባለማረግ። ለንግሥትነት ብትመረጪ ያማረ ለብሰሽ ጣፋጭ ብትጠጪ መዳን በሌላ ስፍራ ሲሆን ኋላ እንዳይቆጭሽ አሳስቢልን።